ኢሳይያስ ምዕራፍ 25 ላይ እሱን ቃል አንብቡ። በጣም ዛሬ የሰባ ግብዣ አለ። እስቲ አጨብጭቡ ለሰባ ግብዣ። የሰባ ግብዣ አለ ይላል እዚህ ጋር ኢሳይያስ ምዕራፍ 6 በጌታ በኢየሱስ ክርስቶስ ስም አነባለሁ። የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባን ግብዣ ያረጀም የወይን ጠጅ ቅልጥም የሞላበትን የሰቡ ነገሮችን የጥሩና ያረጁ ቅልጥም የሞላበት የሰቡ ጥሩ ያረጁ የወይን ጠጅ። እስቲ አጨብጭቢ። ከሰማይ እኮ ነው። እሺ። ግብዣ ያደርጋል። በዚያም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ በአዛብ ሙሉ ላይ የተዘረጋውን መሸፈኛ የፈለገ ብትበሉ መጋረጃ ይነሳም። እግዚአብሔር የደገሰው ድግስ ግን በእኛ ላይ መጋረጃውን ይገፋዋል። አሜን። እስቲ አጨብጭቡና ለጌታ ክብር። ስለዚህ ስናመልክ ጩጩ ይለኛል የማደርገው ሳጣ። ይሄ ቃል ደግሞ ከትንቢት ሁሉ ይበልጣል። በዚህ ቃል ውስጥ ዛሬ ነገራችሁን ይዛችሁ ትሻገራላችሁ። መልእክት አለ። ተዘጋጅ በሉታ ተገባቻለሁን ሰው እግዚአብሔር ይባርካችሁ። መጽሐፍ ቅዱሳችን ላይ መዝሙር 91 እንደምናወጣው እናቀውን እናወጣለን። የመልእክቴ ርዕስ መቅሰፍት ወደ ቤትህ አይገባም። አልሰማውም። 2014 መቅሰፍት ወደ ቤትህ አይገባም። አንተ ሰምታል ወይ? መቅሰፍት አይገባም በሉት። ሰምታል አይገባም። ጠላት ድንገት ተቀስፎ ይሞታል። አንተ ላይ መቅሰፍት አይሰራም። ዞር በሉና መቅሰፍት ወደ ቤትህ አይገባም በሉት። መቅሰፍት ወደ ቤትህ አይገባም። 91 ቁጥር 10 ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና፣ እግርህም በድንጋይ ላይ እንዳይሰናከል በእጆቻቸው ያነሱሃል። በተኩላውና በእባቡ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቀዋልና እጋርደዋለሁ። ይጠራኛል እመልስለትማል፣ በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። እስቲ አሜን ያለ ሰው የክብር ዘመን መጥቶልሃል በሉት። አጠግባቸው የክብር ዘመን መጥቶልሃል። ረጅምንም እድሜ አጠግበዋለሁ፣ ማዳኔንም አሳየው። አጨብጭበ ለጌታ ክብር ስጥ። ከፍ አድርግ። እስቲ ዘመኑ ቅርብ ነው በሉት። አጠገበ የተጎዳችሁ እንኳን ተጎዳችሁ፣ የሳቅ ዘመን መጣላችሁ። እስቲ አሜን ነው ወይ? መቅሰፍት ወደ ቤት አይገባም በሉት። ወደ ቤት አይገባም። መቅሰፍት ወደ ቤት አይገባም። ከዚህ በኋላ በሉት። ከዚህ በኋላ ድንገተኛ የሆነ ነገር በህይወት አይሆንም በሉት። ድንገተኛ የሆነ ነገር በህይወት ላይ አይሆንም። መቅሰፍት የሚባለው ድንገት የሚሆን ነገር ነው። ሳይታሰብ ሰው ሳያየው ሳያቅ ቀጠሮ የለው ምን የለው። ይኸው ድንገተኛ ሆኖ ወደ እናንተ ጠላት ያዘጋጀው ገበታ ዛሬ ማታ ተገለበጠ። ልተንብይ አሜን በልና ይኸው ዛሬ 2013 ሊያልቅ ነው። 2014 ላይ ድል እንጂ መከናወን እንጂ ስኬት እንጂ መቅሰፍት በቤት ላይ አይሆንም። ይህ መቅሰፍት የሚባለው ተቀሰፈ። ለምሳሌ አሁን በመጽሐፍ ቅዱሳችን ላይ ዘጸአት ላይ ስትመለከቱ እግዚአብሔር አጥፊ የበኩር ልጆችን በሚያጠፋበት ጊዜ እነኛ ጠፉ። ከእንስሳ እስከ ዋናው ንጉሥ ቤት በኩር በኩሩ ሞተ። በአንዲት ቀን ሌሊት ላይ በሰዓታቶች ልዩነት አጣጣጣጣጣ አድርጎ ሄደ። እግዚአብሔር እነ ሙሴንና እነ አሮንን መጣና ደሙን በጉበኑ ላይ ምን በሉ ቀቡ። አጥፊው የበኩር ልጆችን በግብፅ ላይ ለማጥፋት በሚመጣበት ጊዜ የእናንተ ቤት አይነካም። አሌሉያ። ልተንበያ ካደ ዛሬ ማታ ያንተ ቤት አይነካም። ቀሪ ዘመን ላይ ቤትህ አይነካም። ንገሩ፣ ልጆችህ አይነኩም በሉ። ዞር በሉና ቤትህ አይነኩ። ውሰዱ። ዘመንህ አይነካም። ስራህ አይነካም። ኑሮ ትዳርህ አይነካም። ዘርህ አይነካም። የማገለግለው ምስክሬ ነው። የኢየሱስ ደም ጣልቃ ገብቷል። አሜን። ዞር በሉና እንዴ መቅሰፍት አይገባም ወደ ቤቴ በሉ። መቅሰፍት ወደ ቤትህ ምን አይልም? መቅሰፍት ወደ ቤትህ ምን አይልም? አይገባም። ምን ማለት ነው? በሌላ አማርኛ
ኮራ ዘና ብለህ ትኖራለህ። እኔ ዛሬ ማታ ጀምሮ ሰይጣን ላይ የሚስቁ ሰዎች ይታዩኛል። ተሻግረህ ትስቃለህ። አሜን በልና ወሰን ንገሩ። ዞር በሉና የተበላብ ዘመን ቀስ ይያለ እየመጣ ነው በሉት። የተበላብ ዘመን ቀስ ይያለ። 2014 ምን እንደሚታየኝ ታቀላችሁ? በክብር የመሻገር አመት። አሜን። ዙሩና በክብር ነው የምትሻገረው፣ በውርደት አይደለም። ዳዊት መዝሙረ ዳዊትን ምራፍ 91ን ሲጽፈው ከቁጥር 10 ጀምሮ ክፉ ነገር ወዳንተ አይቀርብም። አሜን። እኔ እንደው አንድ ሰው በደም አሜን ብሎ እንደቀልድ እንኳን ቢወስድ ዛሬ ይሆነበታል። ይሄ ከመሳቆ ይበልጣል። ነገ ከመትበላው በግ ይበልጣል። ነገ ከመትበዩ ዶሮ የሰማይ ፍሪዳ አጨብጭበሽ ወሰጁ በኢየሱስ። እኔ እኮ ማውጥ አብቃል። ክፉ ነገር ወደ አንተ ምን አይልም። ዞር በሉና ክፉ የሚባል አይቀርብም በሉት። ብቻ ይሻላቸዋል። ዛሬ አውጃችሁት። ከዛ መቅሰፍትም ወደ ቤት እኔ ለምን የሚለውን ልተንብይ። ለምንድነው መስፍን መቅሰፍት ወደ ቤት የማይገባው ብትለኝ፣ የሚጠብቁ መላእክቶች ተዘጋጅተዋል። እስቲ አጨብጭብና ውሰደው። እንዲህ ይላል መቅሰፍት ወደ ቤት አይገባም ይልና ምን ይላል? እግዚአብሔር መላእክትን ስላንተ ምን ይላል? ያዘ ታዘዘልሃል በሉት። አጠገባቻለውን ሰው የታዘዘ መላእክት አለ። ብራዘር እኔ የምነግርህ ቃል ከትንቢት ይበልጣል። ደግሞ ትንቢቱን በቃል እየለወስኩ አጎርሳለሁ። ዛሬ ማታ እንኳን የሚፈጸምበት ሰው አለ። አንተ እዚህ ሆነ የተዘጋጁ መናፍስቶች እየተንጠባጠቡ ነው ያሉት። ንገሩት ጠላት ወደቀ በሉት። ከዛሬ ማታ ጀምሮ ለጠላት እንዳትገኝ በሉት። እግዚአብሔር በሉት የጠላትን እጅ ይዞታል በሉት። በኢየሱስ ክፉ ነገር ወደ አንተ አይቀርብም አለና መቅሰፍት ወደ ቤት ምን አይልም። እተነብያለሁ ብያለሁ ጣም ትላለች ሁሌ ነብይት። እኔም እንደዛ ነው፣ ግን ቃል ይዤ መጥቻለሁ። ህይወት የሚቀይር ቃል፣ 2014 ድልድይ የሚሆን ቃል፣ የሚጠግን ቃል፣ አብሮ የሚቆም ቃል፣ ጠላትን የሚያበሳጭ ቃል፣ ለጠላት መፍትሄ የሚሆን ቃል። መቅሰፍት ወደ ቤት አይገባም። ለምን? ጠባቂ ተመድቧል። ንገሩት። በምትወጣበት በምትገባበት አትስጋ በሉት። በምትወጣበት በምትገባበት አትስጋ። ዛሬ ማታ ጀምሮ ከዚህ አንተን የሚጠብቁ አይተኙም፣ አይተኙም፣ አያንቀላፉም። ራሸታሪያኖስ ጉዞ ወደፊት። አሜን። በእውነት እናንተና ዛሬ የተገለገላችሁና ሽንኩርት የሚከትፍ ሁሉ ነው። ቢያንስ መክሰፍት ቤት እንዳይገባ መላእክትን አብረ ይዘት ይዳል። Come on አሜን ያለ ሰው ይሁን። ንገሩ ዛሬ መላእክት ተመድቦልሃል በሉ። ዛሬ መላእክት ተመድቦልሃል። አንተ መላእክት ተመድቦልሃል በሉ። አንተ ጠላትን የሚያጠፋ ጠላትን የሚመታ ጠላትን የሚያጠፋ መላእክት ተመድቦልሃል። የሚላጀብ በስራ ላይ ተመድቧል። በአገልግሎት ተመድቧል። በዘር ላይ ተመድቧል። በልጆችሽ ተመድቧል። በሰፈር ላይ ተመድቧል። በቤት ላይ ተመድቧል። አሜን ያለ ይሁንልን። ትለያያላችሁ እንደ 2014 መቅሰፍት ወደ ቤታችሁ አይገባ። አሜን። ልጨርስ ነው። አሜን ላለት ላጥ ላረግ እስቲ ተቀበለ። በቃ እግዚአብሔር ይጠብቀኛል የሚል እኔ እግራ እግዚአብሔር ጠላቴን ያስረግጠኛል የሚል እግዚአብሔር ከኔ ጋር ነው የሚል እስቲ ዙሩና መቅሰፍት አንተ ጋር አይደርስም በሉት። ሴት ክዳህ ሚስትህ ብዙ ጊዜ ያለቀስክ ሰው አለህ እዚህ ጉባኤ ውስጥ ወንድ ነህ እና ብዙ ሞከርክ ጌታ ወይ ምን ማድረግ አለብኝ ብለህ ግራ ገብተዋል። እግዚአብሔር ዛሬ መልስ እንዲሰጥ ትፈልጋለህ። እግዚአብሔር እንባህን አብሷል። ዘመንህን ቀይሯል። አንተ ሰው በሚገርም ሁኔታ በካሳ ወደ አንተ እግዚአብሔር መጥቷል። ብዙ ቦታ ሄዳል ተነግሯል፣ ግን ምንም ነገር የለም። እግዚአብሔር ይነግረኛል፣ ግን አሁን ዛሬ ከዚህ ምሽት ጀምሮ ነጭ ሸሚዝ ነው ያረከው። እግዚአብሔር ወደ አንተ እንደመጣ ነግረሃለሁ።
እዚ እንደዚህ አይነት ወንድም እጅህን አሳየኝ እንደዚህ አወዛውዝና አንተ አይደለህ ያ ነው ና ወደዚህ ሩጥና ላንተም ጸልይላለሁ የካሳ ዘመን እንደመጣለ ታቃለህ እጅክ ተጎርታል መጣ እጅክ ከኔ ጋር ምንም አላወራንም እጅክ ተጎርተህ በጣም ውስጥ ሀዘን አንተ እግዚአብሔርን ስለምትወድ ነው እንጂ ጌታን ሁሉ እንድትተው ይፈልጋል እውነት ነው አንተ ራስህ ተስፋ ቆርጠህ ነው ያለው ከዚህ በኋላ ህይወቴ ምንድን ነው ያለው እናንተ ዘር ውስጥ የስኳር ታማሚ ሰው አለ አዎ ማ ሁለት ወንድሞች ይኸውልህ እግዚአብሔር ዛሬ ወደ አንተ መጥቷል አሜን እጅግ ብዙ ጊዜ አልቅሳል እውነት ነው ብዙ ጊዜ አዎ ረጅም ጊዜ አልቅሰህ ነው ማይህ ረጅም ጊዜ አልቅሰህ በሚስትህ ፍርዱን አንተ ላይ ነው ያደረጉት እውነት ነው አንተ እኮ የምታቀዋለ አንተና እግዚአብሔር የምታቁታለ ግን ፍርዱ ወደ አንተ ነው እግዚአብሔር ምስክሬ ነው መስከረም ውስጥ ምልክት ያሳያል በአንተ ይወጣ አጨብጭብና የኔም ማመን ያለ ሰው ይሁንልህ መስከረም ነው ምልክ አሁን መስከረም እስቲ አጨብጭቡ ለጌታ ክብር እንዲህ ስትል ሰማሃለሁ እግዚአብሔር ሆይ በቃኝ በቃኝ ስትል ነው ማሳየ እምሰማው እንደገና በኃይል ስታለክስ አላስስክ አሁን ደሞ ዛሬ እሱን ያያየው በመንፈስ ጣላቱ ሲያዝን እሱ ሲስቃየው አሜን ይሁን አንተ ተስቃለ ጣላቱ ሀዘን ይሆናል አሜን ይሁንበት ንገሩ ዞር በሉና በጣላቱ ሀዘን ይሆናል በሉት ለጣላቱ ሀዘን ይሆናል ላንተ ደስታ ይሆናል ላንተ ደስታ ይሆናል አሜን ይሄ የመጨረሻ ነው መንገር አሜን 2014 ሳይልክ ጌታ የነገረኝ ነው 2013 ሳይልክ ጌታ ዛሬ ሰዓታቶች ይያሉ ለረጅም ጊዜ አስለቀስክበት የሁለት አመት አጀንዳ ልክ ነው እፋት ባንተ ላይ ተደራርበዋል ያልሆነ ነገር ምንም ያልሆነ ነገር ነው እኔ ያልተጠበቁት ነው ከቤት የወጣው ፌስታል ልጅ ነው የወጣው 20 ምናምን አመት አብረን የኖርነነ ልጅ ያረፈ አንድ ወር እንደሆነው የፈች ወረቀት ይዛ መጣች እንዴ ነው መኖረው ቤት ስብጋ ነው ያለሁት ማለት ነው አሁን እስቲ የካሳ ዘመንህ ነው በሉት ኡነት የቀባይ መስከረም መስከረም ሲጠባ ያንተ ነገር እንደዛ አበባ አጨብጭባችሁ ለጌታ ክብር ያው መስከረም አንድ ብሎ ሲጀምር የሱ ነገር አንድ ተብሎ ይጀምራል አሜን እዚህ መጥተህ ተመሰክራለህ በማታቀው መንገድ በር ተከፍቷል አሜን በማታቀው መንገድ የእግዚአብሔር ጉብኝት ለኔም አሁን አሜን ያለ ሰው ይሁንልኝ አሜን እግዚአብሔር ተፈላጊ ሰው ያረጋል ምክር ፈረሰ አሜን አሜን ባለቤት ተመክራ ነው እውነት ነው በገዛ ዘመዶቿ ተመክራ ነው በቃ ሁሉም ነው መጽብ እኔ ጋር ሆኖ የተማሩ ሰዎች ሁሉ እኔ በጣም ግራ ገባኝ ዛሬ ካልተፋታ ብሎ የሚመሰክር ሰው አብረህ እንጀራ የበላ ሰው ማለት የራስ አብረው የበሉ አስተምሪያቸው የሱ አህቶች የሱ ወንድሞች ቤተሰቦቿ ለልቅሶ ሰመጥቶ ተፋቱ ይላል እናት እናት ማለት ነው ክርስቲያን ሁኝ እንዴት ነው ምፈታው ይሄ ነበር ጥያቄ ምን አጥብቼ ነው ጌታ ሆይ ሁሉ ጊዜ ጮቴ ይሄ ነው ለምን ምንድነው ምን ባረክ ነው ለቤቴ ሩጫለሁ ጭራሽ ልጄ ያረፈው እሱ ነው ያጠፋው ብለው እስከ መክሰስ ነው ሄዱት እግዚአብሔር ግን አለ በቃ አለ ጌታ መስከረም በካሳ ይመጣል አሜን ይው አንተ ሀዘን የተደራረበብህ ሀዘን ይውል በዚህ 20 አመት ውስጥ ቤት ገባው ቤት ገብቼ አልጋህን ሳየው አልጋህ ላይ ያልጋህ ፓርትናይና አልጋ ግራና ቀኝ መሃልና መሃል ላይ ጨለማ ሆኖ አልጋ ካልጋ እንኳን አቀም ረጅም አመት የተመታ የትዳር ችግር እንዳለ አየሁ እና ይሄ ደግሞ ጣላት ነው ያረገው ዛሬ ግን እባቡ ሞቷል አሜን እግዚአብሔር በካሳ አሜን እስቲ እግዚአብሔር በካሳ ወደ አንተ መጣ በሉት አሜን ይኸውልህ አሁን አልቅሳል አይደል እጅህም ባፈ ነው ምጭ ነው አሜን አትሞትም አሜን እሚፈልገው አንተ እንድትሞት ነው የሆነች ትንሽ ነገር አለች ትንሽ ነገር እምትወረስ አንተ ፌስታል ነው ይዘይ ወጣው ያልከው አይደል
የምትወረሳለች ሁለታችሁ አብራችሁ ያፈራችሁት ቅርስ አለ። ያንን ለመውረስ ሶስት ሰዎች መከረዋል። የሶስቱንም ምክር እግዚአብሔር ገለበጥኳል። አሜን። ኢየሱስ እስቲ ጮና ፈረሰ በለኛ አንድ። አሜን። እዚህ ጋር ስትነብይ ያንተን ቤት ላይ የታቀደው ቅድ ዛሬ ሲፈርሳል። አሜን። ለተንበይ አዎ፣ ዛሬ ማታ የሚጀምር ጉብኝት እናንተ ቤት ውስጥ። አሜን። ንገሩ ዛሬ ማታ ይጀምራል በሉ። ዛሬ ማታ ይጀምራል። አትሞትም። አሜን። ገለው ሊወርሱ ነው የሚፈልጉት ትንሽ ነገር። እኔ አልፈልግም ኑሮዬ ብቻ ይመለስልኝ። ሰርቻ አገኛለሁ አልክ። ኢየሱስ ጌታ ነው። የሆነ ወቅት ላይ ከመኪና አደጋ ተርፈሃል። ልክ ነው። ያተረፈ ያ ምልክት ነው። እግዚአብሔር በ2014 ሲገባ ትስቃለህ። አሜን አሜን። በእውነት እንደው ልንገር አይደለም፣ ከዛሬ ማታ ጀምሮ ይሁንለት። አሜን። ሳቅ ነው የሚሆነው። አሜን። እስቲ ሳቅ ይሆናል በሉት። ሳቅ ይሆናል። ከዚች ማታ ጀምሮ ሰው የለም፣ በጎንህ ማንም የለም። ረጅም ጊዜ ተጨንቀሃል፣ አልቅሰሃል። ይሄ እንባ ወደ ወርቅ ይቀየራል። አሜን። ምን ነው አሜን አትልም? አሜን። ይሄን እንባ እግዚአብሔር ወደ ወርቅ ቀይራለሁ አለ። አሜን። ያለቀስካቸው እንባዎች ራስስ ከሚገርም ድረስ ለሊቱን ሙሉ ያለቀስክበት ዘመን አለ፣ ያ ወደ ወርቅ ይቀየራል። አሜን። ይሄ ተፈጸመ በላው ላይ። አሜን። አጨብጭቡ ለጌታ ክብር። ተፈጸመ ሞገስ። አጨብጭቡ ለጌታ ክብር።